ሄይ ጋይስ እንዴናችሁ ዛሬን በድጋሚ መጥቻለሁ በዚህ ቪዲዮ ደግሞ ምናየው እንዴት አድርገን ከኢንስታግራም ላይ ገንዘብ መስራት እንችላለን የሚለውን ስቴፕ ባይ ስቴፕ አንድ ባንድ አሳያችኋለሁ በጣም ቀላል ነው በጣም ብዙ ብር የምሰሩበት ደግሞ የኦንላይን ስራ ነው እንዴት ነው የሚሰራው ካላችሁ እርሱን አንድ ባንድ ማሳያችሁ ይሆናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ ሰብስክራይብ ስታደርጉ ደግሞ የደውል ምልክት ነክታችሁ ኦል ብታደርጉ በአንድ ቀን በሁለት ቀን ልዩነት የምለቃችሁ ቪዲዮዎች እናንተ ጋር ይደርሳል እኔ በጣም ከወደድኳቸው የኦንላይን ስራዎች መካከል እዚህ ጋር ፍለፍት የምትይዝ ማለት ነው ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚለው እሱም ቪዲዮ ብትይዝ በጣም ያዋጣቸዋል በጣም ብዙ ብር ኢትዮጵያ ላይም በጣም ብዙ ብር ልሰሩበት የሚችሉ የኦንላይን ስራ ስለሆነ ይሄን ቪዲዮ ገብታችሁ ቼክ ማድረጋችሁን አትርሱ አሁን ቀጥታ ወደ ቪዲዮ እሺ ጋይስ እንግዲህ ዛሬ ኢንስታግራም ላይ የምንሰራው ላይክ ብዙ ዌብሳይቶች አሉ ማለት ነው ዋናው አላማው ፎሎወሮችን መሸጥ ነው ማለት ነው ፎሎወሮችን እንሸጣለን ለሰዎች ማለት ነውና እዚህ ጋር እንደምታዩት ብዙ ዌብሳይቶች አሉ ማለት ነው ፎሎወር የሚሸጡ በብር ለምሳሌ ዩቲዩብ ሰብስክራይብ አሁን ለምሳሌ በቅርብ የተጀመረው ዩቲዩብ ሰብስክራይብ ለመግዛት በብር ምናምን እንደተጀመረው ልክ እዚህ ዌብሳይት ላይ ማለት ነው የኢንስታግራም ፎሎወሮችን በብር ይሸጣሉ ማለት ነው ያው እዚህ ጋር እንደምታዩት 149 በወር ማለት ነው 149 ብር ከፍላችሁ 5000 ትክክለኛ ፎሎወሮችን 1000 ቪወር 250 ላይኮችን ምናምን እንደዚህ ማግኘት ይችላልላችሁ ማለት ነው እና ይሄንን ስራ እኛ እንዴት አድርገን መስራት እንችላለን ያለ ምንም ዌብሳይት እንደዚህ ዌብሳይት ሳንከፍት ማለት ነው ቴሌግራም ላይ ሄደን ብቻ እንዴት በቀላሉ ገንዘብ መስራት እንችላለን የሚለውን አሳያችኋለሁ ሌላም ዌብሳይት ላሳያችሁ IDGeek ነው የሚባለው እንደዚህ ዌብሳይት ነው ይሄም እንደምታዩት ማለት ነው 100 ፎሎወር ማለት ነው ይሄው እንደምታዩት 100 ፎሎወር ማለት ነው በ$2 250 ፎሎወር ደግሞ በ$4 ማለት ነው ይሰራል ይሸጣሉ ማለት ነው ልክ ይሄንን ብሩን እንደከፈላችሁ እነሱ ደግሞ ወዲያው እዚህ ጋር ያሉት ፎሎወሮች ማለት ነው በተስማማችሁ መንገድ ወዲያው ፎሎወሮቹን ይለቁላችሁ ማለት ነው ነገር ግን እናንተ ይሄንን ስራ በራሳችሁ እንዴት መስራት ትችላላችሁ የሚለውን ነው ማሳያችሁ ምንም አይነት ዌብሳይት አፕሊኬሽን ምንም ነገር ሳትከፍቱ እዛው ኢንስታግራም ላይ ማለት ነው በቀላሉ እንዴት ገንዘብ መስራት እንደምትችሉ ነው ማሳያችሁ ይሄን ለመስራት ምንድነው የሚያስፈልገው መጀመሪያ ካንቫ ነው ማለት ነው ይሄ ዌብሳይት በምንሰራበት ካንቫ ይባላል ማለት ነው እሱ እንዴት አድርገን እንደምንሰራ አሳያችኋለሁ ምን እናረጋለን እዚህ ጋር ሳይን ኢን ሚላል ማለት ነው ሳይን ኢን ምትሏን ክሊክ እናረጋግና ወደ አካውንቱ ከገባን በኋላ sign in with google ሚለው እርሱን ክሊክ እናረጋለን ከዛ እዚህ ጋር non profit or charity ሚለው እርሱን ክሊክ እናረጋለን ከዛ እዚህ ጋር instagram post ምትላለች እሷን አንድ ክሊክ እናረጋለን እሺ ጋይስ ልክ እዚህ ጋር ከገባን በኋላ ማለት ነው እዚህ ጋር search ቦታው ላይ ማለት ምንን ብለን ጽፋለን price list ብለን ጽፋለን ማለት ነው price list ብለን ጽፋለን ከዛ እርሱን አንድ ክሊክ እናረጋለን ከዛም በኋላ እዚህ ጋር ነፃ የሆኑ በክፍያም አሉ እኛ ግን ነፃ የሆኑን እንፈልጋለን ወርታች ዝቅዝቅ ይያለን ከዛም በኋላ እኔ ዝም ብዬ አንዱ ፍሪ ሆኖ ማለት ነው ያው ፍሪ ላን ዙም አርጌ ላሳያችሁ ያው እዚህ ጋር እንደምታዩት እነዚህ በፕሮ ናቸው በክፍያ ናቸው እነዚህ ግን ፍሪ ፍሪ የሆኑትን ይሄንን አንድ ክሊክ አረጋጋለሁኝ እንደምታዩት ማለት ነው እዚህ ጋር ገባ ማለት ነው አሁን እዚህ ጋር ያሉትን ኤዲት ነው ማረጋቸው ለምሳሌ እንዴትኞቹ ነው ማረጋው ማለት ነው ልክ እዚህ ጋር እንደምታዩት ቴምፕሌት ማለት ነው እንደነዚህ ባክግራውንድ ፎቶን አሳምሬ እኔም እንደነሱ ለመሸጥ ነው ማለት ነው ያለ ምንም ዌብሳይት እዛው ኢንስታግራም ላይ ነው ማሳያቸው አንቀጣ ያሳያቸዋለሁ እንዴት እንደሚሸጥ ከዛ ምን እናረጋለን እዚህ ጋር የመጀመሪያው ላይ ማለት ነው ኮፒ ፔስት ማድረግ ትችላላችሁ ከዚህ ጋር ያያያችሁ አሁን ለምሳሌ እዚህ ጋር መጨረሻ ላይ ያለው 1000 ፎሎወር በ12 ዶላር ነው የሚለው ምን እናረጋለን እዚህ ጋር ዙም አርጌ ላሳያችሁ 1000 ፎሎወርስ በ8 ዶላር ማለት ነው እንደምታዩት 1000 ፎሎወር $8 እንደምትሸጡ ታረጋላችሁ ከዛም በኋላ የኳሊቲውንም ልክ እዚህ ጋር እንዳሉት ማለት ነው ያው እዚህ ጋር ያው ጋራንትድ ምናምን የሚሉት ማለት ነው እዚህ ጋር ታስገባላችሁ አከፈለጋችሁ ኮፒ ፔስት ማድረግ ትችላላችሁ ከዛ እዚህ ጋር እንጽፋቸዋለን ማለት ነው ለምሳሌ እዚህ አንዱ ላይ ክሊክ እናረጋግና ኮንትሮል ፕላስ አንዱ ላይ ደብል ክሊክ እናረጋለን ያው እንግዲህ እንደምታዩት ማለት ነው እኔ ሙሉን ኤዲት አድርጌዋለሁ ማለት ነው እንደምታዩት ጋራንትድ የሆነ ነው ማለት ነው ኢንስታንት ዴሊቨሪ ነው ወዲያው የሚከፈል ማለትም ፎሎወር የሚመጣ እንዲሁም ደግሞ ሃይ ኳሊቲ በጥራት የሆነ ከዛ እዚህ ጋር ዊዲንግ ይላል ማለት ነው ሶሪ ይሄንን ታጠፉታላችሁ ማለት ነው ይሄንን እናጠፋዋለን አጠፋሁት እቺኛንም ላጥፋት ከዛን ይሄንን ምን እናረጋለን ወደዚህ ጋር እናመጣዋለን ይሄንን አውቶማቲካሊ ፓስወርድ ምንም አይጠይቅም ምንም ነገር የሚሉትን እነሱን እናመጣቸዋለን ማለት ነው ለምሳሌ እቺኛንም ያው እንግዲህ እንደምታዩት መጀመሪያ ላይ የነበረው ቀያየር ያለው ማለት ነው 1000 ፎሎወር በ$8 ያልኩ ነው እንደገና ደግሞ ወዲያው ፈጣን የሆነ ፎሎወሩን በፍጥነት ጋራንቲ የሆነ ማለት ነው ኢንስታንት ያልኩ ነው እዚህ ጋር የጻፍኩት ሃይ ኳሊቲ ምንም ፓስወርድ የማይጠይቅ እና ደግሞ አውቶማቲካሊ በፍጥነት ወዲያው የሚመጣ ፎሎወር ነው ብዬ እዚህ ጋር አስገብቻለሁ ማለት ነው ሶ ምን እናረጋለን ሰዎች ይሄን ዋጋውንም አነስ ያለ ስለሆነ ሊገዙን ይችላሉ ማለት ነው ምን እናረጋለን ይሄን እንዲካደረግን በኋላ እዚች ጋር የዳውንሎድ ምልክት አለች ዳውንሎድ ምትሏን ክሊክ እናረጋለን ዳውንሎድ ምትሏን ክሊክ አረግን በኋላ ወርታይ ዝቅ ብለን
እዚህ ጋር ሆነም ዳውንሎድ መተላለች እሷን አንድ ክሊክ እናረጋለን ያው እንግዲህ እንደምታዩት ዳውንሎድ ሆኗል ማለት ነው አሁን ይሄንን ኢንስታግራማችን ላይ ፖስት እናረጋለን ከዛም በኋላ እንዴት ደግሞ ፎሎወሮችን ወደ እነሱ ማለት ነው እንዴት እንደምናመጣ ሁሉ አሳያቸዋለሁ ከዛን ተመልካቾች አሁን ወደ ኢንስታግራማችን እንገባለን ማለት ነው ከዛም በኋላ ኢንስታግራም ላይ ከሄድን በኋላ ቀጥታም ፖስት ሚለውን እቺ የፕላስ ምልክቷን እሷን አንድ ክሊክ እናረጋለን ከዛም ፖስት ሚለውን እሱንም አንድ ክሊክ እናረጋግና ዳውንሎድ ያደረግነውን እሱን እንመርጣለን ማለት ነው ያው ፍለፊት ነው ይመጣልኝ እናንተ ትመርጣላችሁ ከዛ ኔክስት እንደምታዩት ማለት ነው እዚህ ጋር ገብቷል በፈለጋችሁት ካለር ማርቶ አማርጣችሁ ማረክ ትችላላችሁ እኔ ጀስት በዚህ ብቻ ስለፈለኩኝ አሁንም ኔክስት አረጋለሁኝ ከዛን እናንተ የፈለጋችሁትን እዚህ ጋር ሼር ምናምን ታይትል ምናምን መጠቃቀስ ትችላላችሁ እዚህ ጋር ታይትል መጻፍ ትችላላችሁ ማለት ነው ኢንስታግራም ፎሎወርስ ምናምን ነገር እናንተ ደስ ያላችሁ ነገር እዚህ ጋር ትጽፉና ከዛን ኦኬ ምትሉና እሷን አንድ ክሊክ እናረጋለን ከዛን ሼር እሺ ተመልካቾች እንግዲህ እንደምታዩት ማለት ነው እዚህ ጋር ሼር ሆኖ ወጥቷል ማለት ነው እንግዲህ እንደምታዩት ኢንስታግራም 1000 ፎሎወር ሚለው ማለት ነው እናንተ ግን በደንብ አሰማምራችሁት ታይትሉንም በደንብ ትጽፉለታላችሁ ማለት ነው እኔ የፈጠነ ዝም ብዬ ስለነካከውት ነው እና ደግሞ የቴሌግራማችሁን ስማችሁን ደግሞ ኢንስታግራም ወይ ደግሞ ኢትዮ ኢንስታግራም ፎሎወር ቡት ምናምን ነገር ብትሉት አሪፍ ነው ማለት ነው ሰዎች በቃ ይሄኛው ጀስት ለመገበያ የሆነ ኢንስታግራም አካውንት እንደሆነ ስለሚያስቡ ገብተው እናንተን ሊገዟችሁ ይችላል ማለት ነው እሺ እንዴት አድርገን ነው ፎሎወሮቹ ለነሱ መሸጥ ምን ይችላል? ኬታም ተሰን ነው ፎሎወሮቹ መሸጥ ምን ይችላል? ካላችሁ ደግሞ አሁን ቀጥታ ደግሞ ተመልሼ ወደ ኮምፒውተር ኤሊት አሁን ቀጥታ አንድ ዌብሳይት አለ ማለት ነው እዚህ ጋር likeforlike.org የሚባል ዌብሳይት አለ ማለት ነው እዚህ ላይ ገብታችሁ ኤክስቼንጅ ማድረግ ትችላላችሁ ማለት ነው ልክ አሁን ለምሳሌ በእንግሊዝኛ ላና መጥራት ነው ዩቲዩብ ይሄንን ቃሌን እንዳይዝብኝ ፈልጌ ነው በአማርኛ ልንገራችሁ አሁን ለምሳሌ የዩቲዩብ ግሩፕ ላይ እርስ በርስ እንደምትደማመሩት ሰብስክራይብ አድርጊ ሰብስክራይብ አድርግ እንደምትባባሉት እዚህ ላይም ደግሞ የሰዎችን ዩቲዩብ ቻናሎች ሰብስክራይብ ያደርጋችሁ ላይክ ኮሜንት ያደርጋችሁ ማለት ነው ፖይንት ሰብስባላችሁ በሰበሰባችሁት ፖይንት ደግሞ ማለት ነው ለነዛ ለምሸጡላችሁ ሰዎች ማለት ነው ኢንስታግራም ላይ ለተዋዋላችሁት ሰዎች ለነሱ ያንን ፖይንት የነሱን ዩዘር ኔም አምጣታችሁ እዚህ ዌብሳይት ላይ በማስገባት እነሱ የሚፈልጉትን ማለት ነው ፎሎወር ታስገባላችሁ ቀጥታ ፎሎወሩ ወደነዛ ይሄዳል ማለት ነው ከዛም በኋላ እናንተ ደግሞ ከነዛ ሰዎች ኢንስታግራም ላይ ካሉት ከተዋዋላችሁ ሰዎች ጋር ማለት ነው የተዋዋላችሁትን ብር ተቀበላላችሁ ማለት ነው በጣም ቀላል ነው ላይክ የምትዋዋሉት ከፈለጋችሁ በባንክ ከሆነ በባንክ ይልኩላችኋል ጀስት እናንተ በተስማማችሁበት የፔመንት ሜቶድ ማለት ነው ገንዘቡን ከነሱ ጋር ተቀበላላችሁ ማለት ነው እሺ እንዴት ነው ይሄ ነገር የሚሰራው ካላችሁ ጀስት ሁለተኛ ወይ ደግሞ ለሶስተኛ ጊዜ ቪዲዮ መስራት አይጠበቅብኝም እዚህኛው ሁለተኛው ዩቲዩብ ቻናል ላይ ማለት ነው ባስሌን ኤልያስ ቢይ ሁለተኛው የራሴ ዩቲዩብ ቻናል ከፍቻለሁ ማለት ነው እዛ ላይ ገብታችሁ ማየት ትችላላችሁ እዚህ ጋር እንደምታያቸው ከነ ማረጋገጫው በ10 ቀን ብቻ ዩቲዩብ ሞኒታይዝ ለማድረግ ምናምን ቢይ እዚህ ጋር ይሰራዋቸው ቪዲዮዎች አሉ ማለት ነው ይሄኛው ላይክ ፎር ላይክ የሚባለው ቡት በመጠቀም ነው ማለት ነውና በዚህ ቪዲዮ በማይስ ማለት ነው ከዚህ ቪዲዮ ላይ እኔ ለዩቲዩብ ነው ዝግጅት ተጠቀምኩት እዚህ ቪዲዮ ላይ ነገር ግን እናንተ ለኢንስታግራም ለፌስቡክ በፈለጋችሁት አይነት ነገር ይሄንን likeforlike.org የሚባለው ዌብሳይት ማለት ነው መጠቀም ትችላላችሁ ማለት ነው በተጨማሪም ደግሞ የካንቫን ሊንክ ማግኘት ከፈለጋችሁ እንዲሁም ደግሞ likeforlike.org የሚባለው ሊንክ ማግኘት ከፈለጋችሁ ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይ አስቀምጥላችኋለሁ ያው ሊንኮችን ሁሉ ጊዜ ማስቀምጠው ቴሌግራም ላይ ነው የማስቀምጥላችሁ ሊንክ ምንድነው ማለት ነው ይሄን ቪዲዮ ከመታየው ስር የቴሌግራሚን ቻናል ሊንኬን እሱን አስቀምጥላችኋለሁ የቴሌግራም ቻናል ሊንኬን ቪዲዮ ከመታየው ስር እሱን ተቀምጦላችሁ እሱን ስነኩት ቀጥታ ወደ ቴሌግራም ያመጣችኋል ማለት ነው ከዛ ሊንኩን ከዛ ታገኙታላችሁ ምክንያቱም ዩቲዩብ እንደ ስፓም አርጎ ሊያዩ ስለሚችል ጀስት ከቴሌግራም ማግኘት ትችላላችሁ የዛሬ ቪዲዮ ይሄንን ይመስላል ማለት ነው ምን ያህል እንደተቀማችሁ ባላውቅም ፕሊስ ለዩቲዩብ ቻናል አዲስ ሆናችሁ ላይክ ሰብስክራይብ ማድረጋችሁን አትርሱ ሐሳብ አስተያየት ካላችሁ ኮሜንት ላይ ልታስቀምጡልኝ ትችላላችሁ በቀጣይ ቪዲዮ በሌላ አርስ እስከምንገናኝ ሰላም ለእናንተ ይሁን ቻው